የክርስቶስ ኢየሱስ ሰላምታና ጸጋ ባላችሁበት ስፍራ ሁሉ ከእናንተ ጋር ይሁን። በዚህ ሰዓትና ጊዜ ኦንላይን ላይ ያላችሁ ወገኖች መግባት ትችላላችሁ። የእግዚአብሔርን ቃል የምንሰማበት ሰዓት ይሆናል። ከዛ በፊት አንድ መዝሙር ሰምተን ወደ
የአምላካችን የእግዚአብሔር ስም ብሩክ ይሁን። ወንድማችንን ይድነቃቸው ተካን የሰራዊት ጌታ እግዚአብሔር ባርከው። እግዚአብሔር ካስነሳልን መዘምራን አንዱ ስለሆነ ስለሱ እግዚአብሔር እናመሰግናለን። የእግዚአብሔርን ቃል የገባችሁ ወገኖች ሰላም ለእናንተ ይሁን። እግዚአብሔርን ቃል ሼር ከማድረጌ በፊት ጸሎት፣ ስለ ቃሉ አብረን ጸልያለን። ባላችሁበት ስፍራ ሁሉ ልባችሁን ከፍታችሁ እግዚአብሔርን ጠብቁ። እግዚአብሔር የጽድቁን ዝናብ ያዘንባል። እግዚአብሔር በቃሉ ይናገራል። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ተባረክ። አንተ ብቻ በኢየሱስ ክርስቶስ ስም ተናገረን። የልቤን ሐሳብ እግዚአብሔር ተናገረን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ መጻሕፍትን እንድናስተውል አእምሯችንን ክፈትልን። ሰማዕት በእያንዳንዳችን ትዩ ይከፈት። የሚሰሙት ሁሉ ጆሮአቸው በኢየሱስ ስም ይከፈት። ልባቸው በኢየሱስ ስም ይከፈት። በወገኖች ላይ ያለው የትኛው ማለት ቀንበር በኢየሱስ ስም የተሰበረ ይሁን። አሁንም ቀንበሩን ከአንገቴ እሰብራለሁ፣ እስራትን እበጥሳለሁ ተብሎ እንደተጻፈ ከወገኖች ላይ የትኛው ማለት ቀንበር እንድሰበር፣ እስራታቸው ሁሉ በኢየሱስ ስም እንድበጠስ በቃሌ ተናገረን፣ በመንፈሴ ተናገረን። ለሰሚ የሚያስፈልግ ያንተ ጸጋ፣ ለተናጋሪውም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። ክብሪ በኢየሱስ ክርስቶስ ስም በእኛ ላይ ይምጣ። ክፉ በኢየሱስ ስም የተመታ ይሁን። አንተ ብቻ እርዳን በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ እግዚአብሔር በልቤ ውስጥ ያስቀመጠው መልእክት የሚገኘው በዮሐንስ ራእይ ምዕራፍ 3 ቁጥር 7 እስከ 13 ያለውን ነው። The Book of Revelation Chapter 3 Verse 7 to 13 በጌታ በኢየሱስ ስም አነባለሁ። ቁጥር 7 በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነ እርሱ እንዲህ ይላል፣ ስራዬን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም፣ ኃይሌ ምንም ትንሽ ቢሆን ቃልን ጠብቃልና ስሜንም አልካድክምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጣለሁ። እነሆ መጥተህ በእግሮች ፊት ይሰግዱ ዘንድ እኔም እንደ ወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግሥቴን ቃል ስለ ጠበቅ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ልመጣ ካለው ከፈተና ሰዓት እጠብቃለሁ። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልን እንዳይወስድብህ ያለን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲስቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የምለውን ጆሮ ያለው ይስማ ይላል። ቁጥር 8 ላይ ስራዬን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ልዘጋው አይችልም፣ ኃይሌ ምንም ትንሽ ቢሆን ቃልን ጠብቃልና ስሜንም አልካድክምና ይላል። በዚህ ስፍራ ላይ ይህንን ራእይ ያየው
يوانس نبر يوانس ينير راي ايو بغيتا كان بمنفس نبر فيتمو بمتبال دسيت است ياله كسماي سما دمص متا بغيتا كان بمنفس نبر سو بمنفس سيون سو بغزابر منفس سيون راين ما يتجمرال بغيتا كان بمنفس نبر قال بزان گزے نو سلا سباتو بیت مقدس سلا سباتو بیت کرسچن ا بیت کرسچاناتن ملکتنا را یتقبلو بیانسا یالون ملکتا تقبلو بگیتا گن بمنفس نبر سلازی کسماتو ا بیت کرسچن ود اندتو ا بونچو ود فرادلفیا نیدالن کبر لگزابریو برگتم سباتو بيت كريستانات يزمنون بيت كريستان يوكلالهم يجزاهم قال يتصافوا لتقماچن نو لتمرتاچن نو لتغصاچاچن نو لبن لماقنات بمصافو يتصافوا قال لنيا نو تصافه انيا لماقنات لياستمرن يولو تصافه زاري يمنا يوغن ودى فلادلفيا فلادلفيا ودى فلادلفيا ودى بال ودى تبالو بيت كريستانو لفلادلفيا يتنقرون ملكتنو زاري يمنا يو بفلادلفيا ودى اللو ودى بيت كريستان ملاكن دي بلايس اف يداويت مكفشا يلو የሚከፍት የሚዘጋ መለለ የሚዘጋ የሚከፍት የለለ ቅዱስና ወነተኛ ሆነ እርሱ እንዲላል የዳዊት መከፈቻ ያለው ጌታ ኢየሱስ ክርስቶስ የዳዊት መከፈቻ ያለው ይንን የምናገረው ኢየሱስ ነው የሞትና የሶል መከፈቻ አለኝ ብሎ የተናገረው ነው በእግሩ የ دمسو من دبزو هوش دبس يوني فيتو من دميا براس احي يوني كولت وغاني تسالو سلطام سايف كافو يميوطاو اقروم بأيتون اند نتر اند غالي ناس يونو ايسوس يداويت مكفشا عالو مناري جيتاس كسوس اني የሶልና የሞት መከፈቻ አለኛለ የሚከፍት የሚዘጋ መለለ ይህ የዳዊት መከፈቻ አለው ፊቱም በኃይል እንደሚያበራ እንደ ፀሐይ ብርሃን ይሆነው ድምጹም እንደ ብዙ ውሃዎች ድምጽ ይሆነ بيتون اند نتر اند غالي ناس يونو كولت وغن يتسالو سلطام سيف كافو ميوطاو يالنا يمنور اني نني برو يتناغره ينغستات نغوس يغيتو تشلو غيتا مناله يمكفت ارسو يكفتون مانم ايزغام ነግራቸዋለሁ ወገኖቼ እግዚአብሔር ለእናንተ የከፈተውን ማንም ለዘጋው አይችልም አራት ነጥብ ፈረድ እግዚአብሔር የከፈተውን ማንም ለዘጋ አይችልም ክብር ለእግዚአብሔር ይሁን እሱ የዘጋውን ደግሞ ማንም አይከፍትም እሱ በበጎ ፍቃዱ በራሱ ፍቃድ ከናንተ የዘጋውን ነገር ማንም አይከፍትም ጌታ ኢየሱስ ክርስቶስ ለናንተ ከናንተ የዘጋውን ፋይል ማንም ሊከፍት አይችልም ለካ
የሚከፍት የሚዘጋ የዳዊት መከፈቻ ያለው በአንድ አምላክ ውስጥ ነው እጅ ነው የሁሉ መፍትሄ ሆነ የሁሉ ቁልፍ ሆነ የሞትና የሶል መከፈቻ ያለው ኢየሱስ ነው እርሱ ቅዱስ ነው እርሱ እውነተኛ አምላክ ነው ቁጥር 8 ላይ ምን ይላል ስራዬን አውቃለሁ ጌታ ኢየሱስ ክርስቶስ የእያንዳንዱን ስራ ያውቃል ቃሉ ሲናገር ልብንና ኩላሊትን የሚመረምር እግዚአብሔር ነው እግዚአብሔር ልብንና ኩላሊትን የሚመረምር አምላክ ነው ያለና የሚኖር ጀሆባ ይላል ያለና የሚኖር ፈርዖን ራሱ ጠይቃችሁ ማን ነው እኔን ሙሴን ያላካችሁ እንደዛ ብላችሁ ስትጠይቋለ ያለና የሚኖር እኔ ነኝ አለ እግዚአብሔር ያለና የሚኖር በፈቃዱ ነገሮችን የሚያደርግ ዘላለማዊ የሆነ አምላክ ለዘላለም የሚኖር አምላክ ለዘላለም ኗሪ ሆኖ ለዘላለም የሚያኖረን የነገስታት ንጉስ የጌቶች ጌታ ከሁለት ወገን የተሳለው ስለታም ሰይፍ ከአፉ የሚወጣው ፊቱም እንደ ፀሐይ ብርሃን የሚያበራ ድምጹም እንደ ብዙዎች ድምጽ ሆነ ስራን ያውቃል አለ የእያንዳንዳችን ስራ እግዚአብሔር ያውቃል የሰው ልብ እግዚአብሔር ያውቃል የፍጥረት አድልት ልብ እግዚአብሔር ያውቃል ምን ብሎ ይናገራል ለፊላዴልፊያ ቤተክርስቲያን ባንተ ፊት የተከፈተ በር ሰጥቻለሁ አለ በፊላዴልፊያ ቤተክርስቲያን ፊት የተከፈተ በር ሰጥቻለሁ አለ ሁሉን የምችል የሞትና የሶል መከፈቻ ያለው የዳዊት መከፈቻ ያለው እርሱ የከፈተውን ማንንም የማይዘጋው እርሱ የዘጋውን ማንንም የማይከፍተው በፊቲ የተከፈተ በር ሰጥቻለሁ አለ በፊቲ ባንተ ፊት ምን አለ የተከፈተ በር አለ አለ በር ሰጣለሁ አለ ማንንም ልዘጋው አይችልም አለ ማንንም ልዘጋው አይችልም ኃይል ምንም ትንሽ ቢሆን ቃልን ጠብቃልና ይላል ኃይሉ ትንሽ ነው የቤተ ክርስቲያን ኃይል ትንሽ ነው ግን ቃልን ጠብቃል አለ ቃሉን ለምጠብቁ እግዚአብሔር በፊታቸው የተከፈተ በር ሰጥቷል ዛሬ ጌታ ኢየሱስ ክርስቶስን የምታመልኩ ወገኖቼ በእግዚአብሔር የምትታመኑ ወገኖቼ በፊታችሁ የተከፈተ በር እግዚአብሔር ሰጥቷችኋል የተከፈተው ይህ በር ማንንም ለዘጋው አይችልም እርሱ የከፈተውን በር ማንንም አይዘጋም እርሱ የዘጋውን በር ደግሞ ማንንም አይከፍትም አራት ነጥብ ኃይል ምንም ትንሽ ቢሆን አለ ቃልን ጠብቃል እግዚአብሔር ቃሉን ለምጠብቁ ምንም ይሆኑ በፊታቸው የተከፈተ በር እግዚአብሔር ሰጥቷል ዛሬ እግዚአብሔርን ቃል ለምጠብቁ ወገኖቼ ደስ ባላችሁ
በፊታችሁ የተከፈተ በር አለ። የእግዚአብሔርን ቃል ለምትጠብቁ የምስራች ነግራችኋለሁ። በፊት ለፊታችሁ የተከፈተ በር አለ። እግዚአብሔር የከፈተውን በር ደግሞ ማንም አይዘጋም። ቃል ተንብቃለ ስሜን አልካልክም እና ይላል። ስሜን አልካልክም። የፊላዴልፊያ ቤተክርስቲያን ብዙ ኃይል ያላትም ነገር ግን የእግዚአብሔርን ቃል ተጠብቃለች። የእግዚአብሔርን ስም አልካደችም። ቺፍላዴልፊያ የምትባል ቤተክርስቲያን በኤሲያ ላይ ያለች ከሰባቱ አብያተ ክርስቲያናት ውስጥ አንዷ ናት። ስሙን አልካደችም። ሪዋርድ አለ። ሁልጊዜ የእግዚአብሔርን ስም የማይከዱ ሰዎች፣ የእግዚአብሔርን ቃል የሚጠብቁ ሁልጊዜ በፊታቸው እግዚአብሔር የተከፈተ በር አኖረዋል። ሰው የእግዚአብሔርን ቃል በመጠበቅ እና በስሙ በመታመን በፊት ለፊቱ የእግዚአብሔር በር አለ። ኖ አይሁድ ሳይሆኑ አይሁድ ነን ከምሉ ነገር ግን ከሚዋሹ ከሰይጣን ማይበር አንዳንዶችን እሰጣለሁ። እነሆ መጥተው በእግሮች ፊት ሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ አለ። የትዕግስቴን ቃል ስለጠበቅ እነሆ አይሁድ ሳይሆኑ አይሁድ ነን ከምሉ ነገር ግን ከሚዋሹ ከሰይጣን ማይበር አንዳንዶችን እሰጣለሁ። እነሆ መጥተው በእግሮች ፊት ሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። ጠላቶችን እንኳ እግዚአብሔር ለሰው ያስገዛል። ሰው የእግዚአብሔርን ቃል ሲጠብቅ፣ ሰው የእግዚአብሔርን ስም ካልካደ ሁልጊዜ የተከፈተ በር አለ። ጠላትም ይሰግዳል። ጠላትም ለቤተ ክርስቲያኗ ሁሉ ተገዥ ይሆናል። የትዕግስቴን ቃል ስለጠበቅ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ልመጣ ካለው ከፈተና ሰዓት እጠብቃለሁ አለ። ለዚች ቤተ ክርስቲያን እግዚአብሔር ቃል የገባላት ነበር። በዓለም ሁሉ ላይ የሚመጣ ፈተና አለ። በዓለም ሁሉ ላይ በሚኖሩ ሰዎች ላይ፣ በስጋ ለባሾች ላይ የሚመጣ ፈተና አለ። የትዕግስቴን ቃል ስለጠበቅ ይላል። እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ልመጣ ካለው ከፈተና ሰዓት እጠብቃለሁ። ለካ እግዚአብሔር ከፈተና ሰዓት ሰውን የሚጠብቅ አምላክ ነው። እቺ ቤተ ክርስቲያን የትዕግስቱን ቃል ስለጠበቀች ልመጣ ካለው ከመከራ ሰዓት እንደምታደጋት ተናገረ። ሰው የእግዚአብሔር የትዕግስትን ቃል ስጠብቅ እግዚአብሔር ልመጣ ካለው ከፈተና ሰዓት ሰውን ይጋርዳል። ከፈተና ሰዓት ክብር ለእግዚአብሔር ይሁን። ኢዮስያስን እግዚአብሔር አንድ ጊዜ ከእስራኤል ነገስታት ውስጥ አንዱ ነበርና ስለሰማው ቃል ልቤ ገረው ነው አለ። እና ከፈተና ታመልጣለህ አለ። በዚህ ምድር ላይ ከማመጣው ከክፉ ነገር አንተን አያገኝም አለ።
በዛን ጊዜ ወስዳለሁ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ሰውን ይወስዳል። ከፈተና ሰዓት ሰውን እግዚአብሔር ይታደጋል። ክብር ለእግዚአብሔር ይሁን። የትዕግስቴን ቃል ስለጠበቀ የፊላዴልፊያ ቤተክርስቲያን የእግዚአብሔር የትዕግስቴን ቃል ስለጠበቀች ልመጣ ካለው ከፈተና ሰዓት እጠብቃለሁ አላት። ለካ እግዚአብሔር ልመጣ ካለው ከፈተና ሰዓት ሰው ቃሉን ስጠብቅ ልመጣ ካለው ከፈተና ሰዓት ህዝቡን ይጠብቃል። ቁጥር 11 ላይ እነሆ ቶሎ ብዬ መጣለሁ። የእግዚአብሔር ቃል ስነግረን የክርስቶስ ኢየሱስ አመጣጥ ወይም ደግሞ የክርስቶስ ኢየሱስ ዳግም ምጻት እንደሚዘገይ ብሎ አልተናገረም። ጌታ ኢየሱስ ክርስቶስ ሲናገር ቶሎ መጣለሁ አለ። እነሆ በቶሎ መጣለሁ አለ። ኢየሱስ ምን ብሎናል? ቶሎ መጣለሁ ብሏል። ለአንዳንዶቹ የዘገየ እንዳይመስላችሁ። ለምን? የምን አንዳንዶች ብቻ? ሁላችን ራሱ የዘገየ ነው የሚመስለን። እግዚአብሔር በቆይታ ብዛት የረሳ ነገር ይመስለናል። ኢየሱስ ግን ይመጣል። ሁሉ እንዳይጠፉ እግዚአብሔር ስለሚወድ ስለኛ ወዶ ይታገሳል። ሰው ሁሉ ወደ ምሕረት ጥላ ስር እንዲመጣ እግዚአብሔር ይፈልጋል። ለዛ ነው እንጂ እግዚአብሔር አልዘገየም። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልን እንዳይወስድብህ አላት። ያለን አጽንተ ያዝ። አክሊል አለ። በጌታ የተወደዳችሁ ወገኖቼ፣ ዝም ብሎ በእግዚአብሔር ቤት መመላለስ ብቻ አይደለም። ዛሬ የምትጠብቁት የእግዚአብሔር ቃል ነገ ጌታ ኢየሱስ ክርስቶስ በሚመጣበት ሰዓት ለሕይወት አክሊል ያዘጋጃቸዋል። አክሊል አለ። ማንም አክሊልን እንዳይወስድብን። ስለዚህ ወገኖች፣ ማንም አክሊላችሁ እንዳይወስድባችሁም ያላችሁን አጽንታችሁ ያዙ። ይህች ቤተ ክርስቲያን የእግዚአብሔርን ቃል የምትጠብቅ ናት። ኃይሏ ትንሽ በሆነም እንኳ የትዕግስቱን ቃል የምትጠብቅ ቤተ ክርስቲያን ናት። ያለን አጽንተ ያዝ። ቁጥር 12 ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ አለ። ድል የነሳው ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አድስቱን ኢየሩሳሌምን አድሱንም ስምን በእርሱ ላይ ጽፋለሁ አለ። ከሰማይ የምትወርድ አድስቷ ኢየሩሳሌም አለች። ዓይን ያላየች ጳውሎስ እንደምናገር ሐዋርያው ጳውሎስ ሲናገር ዓይን ያላየች ጆሮ ያልሰማች እግዚአብሔር ለሚወዱት ያዘጋጀ ተብሎ እንደተጻፈ ከሰማይ የምትወርድ አድስቷ ኢየሩሳሌም አለች። መንግሥተ ሰማያት ለሚወርሱት ሁሉ የሚገቡባት ከተማ። ኢየሱስ ጌታ ነው። ከዋሽንግተን ዲሲ የሚበልጥ ከማንኛውም ከምድር መንግስታት የሚበልጥ አድስትቷ ኢየሩሳሌም አለች። ቅድስትቷ ኢየሩሳሌም በእግዚአብሔር ዘንድ የተዘጋጀች ከተማ፣ እግዚአብሔር ለሚወዱት ከተማን አዘጋጅቷል። እነኚህ ከየት የመጡ ናቸው ሲባል ከታላቁ መከራ የመጡ ናቸው ተብሎ የተጻፈ በምስክራቸው ቃል ድል የነሱት
ልብሳቸውን በበጉ ደም ያነጹት ቅድስቷን ኢየሩሳሌምን ይገናኛሉ። ቅድስቷን ኢየሩሳሌምን አይን ያላየ ጆሮ ያልሰማ በአይምሮ የማይገመት በአይምሮ የማይታሰብ እንደዚህ ይሆናል ብሎ ሰው ማስበው ከአይምሮአችን የሚያልፍ ከልባችን የሚያልፍ ለማስተዋል እንኳን የሚያዳግት ነው ስለ ቅድስቷ ኢየሩሳሌም። ጳውሎስ ሐዋርያው ጳውሎስ ሲናገር ስለዚህ ዘመን መከራ ይላል። ያውኑ ዘመን መከራ መቼም ግዛዊ ነው። ይህ ግዛዊ መከራ ለማጣ ካለው ክብር ጋር በመዛዘን በምንም አይገናኝም ማለት። ያውኑ የምንወስደው የሚያጋጥመን መከራ ፈተና ከመጣው ክብር ጋር አይስተካከልም። ከመጣው ክብር ጋር አይስተካከልም። ቁጥር 13 ላይ ምን ይላል? መንፈስ ለአብያተ ክርስቲያን የምለውን ጆሮ ያለው ይስማ። ለካ የእግዚአብሔር መንፈስ የሚሰማው ጆሮ ያለው ሰው ብቻ ነው። በብሉይ ኪዳን በተለያየ ስፍራ ላይ እስከዛሬ ድረስ ሰሚ ጆሮ አልሰጣቸውም ይላል። ሰምቶ እንደማይሰሙ የሚሆኑትን አይቶ እንደማያዩ የሚሆኑትን ልባቸው የደነደነውን ሰው እንደዛ ብሎ ነው የምናገረው። ነገር ግን በዚህ ስፍራ ላይ ምናል መንፈስ ለአብያተ ክርስቲያናት የምለውን ጆሮ ያለው ይስማ። ለዛ ነው መንፈስ ቅዱስ የምናገረው ዓለም ሁሉ አያውቅም። ለዓለም ሁሉ እኮ ግር ይላል። ዓለማውያን የእግዚአብሔርን ቃል መስማት አይችሉም። ዓለማውያን የእግዚአብሔርን ነገር መረዳት አይችሉም። የእግዚአብሔርን ነገር መረዳት የምችሉት መንፈሳዊ ጆሮ ያላቸው ሰዎች ብቻ ናቸው። መንፈሳዊ ጆሮ ያላቸው ሰዎች መንፈሳዊ ነገርን ይሰማሉ። የእግዚአብሔር ነገር ለፍጥረታዊ ሰው ሞኝነት ነው። ሁሉን ነገር እንደ ተፈጥሮ እንደ ሎጂክ ይረዳል። ነገር ግን መንፈሳዊ ሰዎች መንፈሳዊ ነገርን ለመረዳት መንፈሳዊነት ያስፈልጋል። ከስጋውነት መውጣት ፍጥረታዊ ሰው ስለ መንፈሳዊ ነገር መረዳት አይችልም። አንዳንድ ጊዜ ፍጥረታዊ ሰዎች መንፈሳዊ ሰዎችን ስተቹ እና ያለን። ነገር ግን የእግዚአብሔር ቃል ሲናገር መንፈሳዊ ሰው በማንም እንደማይመረመር እርሱ ራሱ ሁሉን ይመረምራል። ስጋዊ ሰውን ይመረምራል፣ ፍጥረታዊ ሰውን ይመረምራል። ነገር ግን በማንም አይመረመርም። የእግዚአብሔርን ቃል ለመስማት ሰሚ ጆሮ ያስፈልጋል። ጆሮ ያለው ይስማ አለ። ጆሮ ያለው ይስማ። በፊት የተከፈተ በር ሰጥቻለሁ፣ ማንም አይዘጋም አለ። ማንም ሊዘጋው አይችልም። እግዚአብሔር በፊት ለፊታችሁ የከፈተውን ነገር የክርስቶስ ኢየሱስ አምባሳደር የሆናችሁ የክርስቶስ ኢየሱስ ክርስቶስ ኢየሱስን መስላችሁ የምትኖሩ ክርስቶስ ኢየሱስን መስላችሁ የምትኖሩ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። እግዚአብሔርን መስላችሁ የምትኖሩት በፊታችሁ እግዚአብሔር እንደ ፍላዴልፊያ ቤተክርስቲያን በፊት ለፊታችሁ የተከፈተ በር እግዚአብሔር ሰጥቷል፣ ለእናንተ ሰጥቷል። በፊት ለፊታችሁ የተከፈተ በር አለ።
ይህ በፊት ለፊታችሁ የተከፈተ በር ማንም ሊዘጋው አይችልም። እግዚአብሔር ሁልጊዜ በህዝቡ ፊት የተከፈተ በርን ያያል። እግዚአብሔር ሲጠራን ከጨለማ ወደምደነቅ ብርሃን ያመጣን የጠራን እግዚአብሔር በፊት ለፊታችን የተከፈተ በር ሰጥቶናል። እግዚአብሔር በፊት ለፊታችን የከፈተውን በር ማንም ሊዘጋው አይችልም። ብቻ ቃሉን እንጠብቅ። የእግዚአብሔርን ቃል የምትጠብቁ ስሙን ለማትከዱት የምስራች ነግራችኋለሁ፣ በፊት ለፊታችሁ የተከፈተ በር አለ። እንዳውም እግዚአብሔር ልመጣ ካለው ከፈተና ሰዓት ይታደጋቸዋል። ቃሉን ስትጠብቁ ልመጣ ካለው ከፈተና ሰዓት እግዚአብሔር ይሰውራቸዋል። ዳዊት ስናገር በመከራዬ ቀን በድንኳኑ ሰውሮኛል አለ። ለካ እግዚአብሔር ድንኳን አለው። በልዑል መጠጊያ የምኖር ሁሉን በምችል አምላክ ጥላ ውስጥ ያድራል ይላል። በልዑል መጠጊያ የምኖር ሁሉን በምችል አምላክ ጥላ ውስጥ ያድራል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ ይላል። በአጠገብህ ሺህ በቀኝህ 10 ሺህ ይወድቃል፣ በድምሩ 11 ሺህ ከዛም በላይ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር መጠለያችን ነው። እግዚአብሔር ልመጣ ካለው ከፈተና ሰዓት እግዚአብሔር ይታደጋል። ልመጣ ካለው ከፈተና ሰዓት እግዚአብሔር ሕዝቡን ይታደጋል፣ ቤተ ክርስቲያኗን ይታደጋል። ብቻ የትዕግስቱን ቃል ጠብቁ። ብቻ ያላችሁን አጽንታችሁ ያዙ። ክብር ለእግዚአብሔር ይሁን። ቁጥር 8 ስራዬን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይሌ ምንም ትንሽ ቢሆን ቃሌን ጠብቃልና ስሜንም አልካድክምና ይላል። ክብር ለእግዚአብሔር ይሁን። ዛሬ ፊላዴልፊያ ቤተ ክርስቲያን እኛው ነን። የእግዚአብሔር ቃል እኛን ለማቅናት ለትምህርታችን፣ ለተግሳጻችን ነው የተጻፈው። ስሜ የእግዚአብሔር ስም የተመሰገነ ይሁን። በዚሁ አጠናቅቃለሁ። እግዚአብሔር አብዝቶ ይባርካችሁ። የእግዚአብሔር ጸጋ ይብዛላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ቃሉን እንድትጠብቁ ያደርጋችሁ። እግዚአብሔር በፊት ለፊታችሁ የከፈተውን በር ማንም ሊዘጋው አይችልም። ያለና የሚኖር እግዚአብሔር ከእናንተ ጋር ይሁን። ለዘላለም ተባረኩ። ሳምንቱ የድል ሳምንት፣ ሳምንቱ የመከናወን ሳምንት ይሆንላችሁ። ሳምንቱ የመውረስ ሳምንት ይሆንላችሁ። ሳምንቱ የጤንነት ሳምንት፣ የእረፍት ሳምንት፣ የሰላም ሳምንት ይሆንላችሁ። ሳምንቱ የደስታ ሳምንት ይሆንላችሁ። ጆሮአችሁ መልካምን ነገር ይስማ። እግሮቻችሁ ወደ መልካም ነገር ይሩጡ። እጃችሁ መልካምን ነገር ይጨብጥ። ለዘላለም ተባረኩ። በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። በዚሁ ፕሮግራሙን አበቃለሁ። ለዘላለም ተባረኩ። ዘሮቻችሁ የጠላቶቻችሁን ደጅ ይውረሱ። የጠላቶቻችሁን ከፍታ ውረሱ። አሜን።